የአማኑኤል ስፔሻላይዝድ ሆስፒታል ከተመሰረተበት 1930 ዓ ም ጀምሮ የተለያዩ የአእምሮ ህክምናዎችን እየሰጠ የሚገኝ ሲሆን ከነዚህ መካከል የንዝረት ህክምና ተጠቃሽ ነው ህክምናው በዋናነት የሚሰጠው ከስነ አእምሮ ህመሞች መካከል ከበድ ባለ ድባቴ ለተጠቅ ሰዎች በዋነኛነት እንደሚሰጥ ነው ባለሙያዎቹ የሚገልጹት የድባቴ ህመሙ እየባሰ በመምጣት ሰዎች ራሳቸውን እስከ መጥላት ደርሰው ከዛም አልፎ ለመጉዳት ማሰብ እኔ በዚህ ህይወቴ ወይም ለቤተሰብ አልጠቅምም ለአለም አልጠቅምም ከዚህ በኋላ ህይወቴ ትርጉም የለውም ብሎ ማሰብ በሚጀምሩበት ጊዜ ያኔ ከፍተኛ ምንለውም ወይም ደግሞ ሜጀር ዲፕሮቲቭ ዲስኦርደር የሚባለው ህመም ደረጃ ይደርሳል በዛ ጊዜ ለድባቴ ህመም መድኃኒቶች ብዙ ምላሽ ካልሰጡና ታካሚው ራሱን ለመጉዳት ተደጋጋሚ ካረገ ይሄ አደገኛ ስለሚሆን የታካሚውን ህይወትም ለማዳን ተብሎ የኢሲቲ ህክምና ይጀመርለታል ማለት ነው ይህ ህክምና ካታቶኒያ ተብሎ ለሚጠራው የህመም አይነትም ውጤታማ ነው ይላሉ ባለሙያዎቹ በተለይ ደግሞ በሆስፒታሉ በተለያዩ ከባድ የአእምሮ ህመም ተጠቂ ለሆኑ ታካሚዎች ፈጣን ለውጥ ማሳየቱን የህክምና ባለሙያው ይናገራሉ አንድ ታካሚ በቅርቡ በዚህ አመት መጀመሪያ አካባቢ ይመስለኛል ያየሁት ነበረ እና ወጣት ነው እድሜው ሀ አመት አልሞላ ናል ጋላይ ምንም እንቅስቃሴ ያደርግ ቢቆነጠጥ ምን ቢል እጁን እንኳ እንትኑ ማንሳት አይችልም ሁለት ከሰጠነው በኋላ ነው ቀና ማለት ጀመረው ቀና ማለት ጀመረ ቃላት መናገር ጀመረ ምግብ ቀላል ምግቦች ለስለስ ያሉ ፈሳሽ ነገሮች መውሰድ ጀመረ እና በጣም እንደ አይነት ድራስቲክ የሆነ ለውጥ ነው የሚያመጣው ለእንደዚህ አይነት ታካሚዎች በተጨማሪም ይህ አገልግሎት ማንያ ተብሎ ለሚጠራ የህመም አይነት ልክ የብደት አይነት ምልክቶች ያሉበት በተለይም በንግግር ውስጥ መፍጠን ለራስ የሚሰጥ ግምት ከፍተኛ ሲሆንና ህመሙ በርትቶ ከሰዎች ጋር የሚኖር ማህበራዊ ግንኙነት የሚጎዳ አይነት ባህርያት ለሚስተዋልበት ሰው ይሰጣል ከዚህ ባለፈም ከፍተኛ የገንዘብ ብክነት ለሚታይበት ሰው ይህ ህክምና አይነተኛ መፍትሄ ሲሆን በከፍተኛ የአእምሮ መረበሽ ለሚሰቃዩ ሰዎችም ያካትታል ሌላኛው ደግሞ ከስኪዞፍሪኒያ የምንለው ወይም ደግሞ የስናምሮ መረበሽ ተብሎ የሚጠራው ሰዎች ከራሳቸው ወጥተው ራሳቸውን ጥለው በራሳቸው አለም መኖር በሚጀምሩበት ሰዓት ለምሳሌ ሰዎች ሁሉ ሊጎዱኝ ያስባሉ ብሎ ሲያስቡ ይሄ ዴሉዥን የምንላቸው ወይም ደግሞ ፊክስድ የሆኑ ውሸተኛ የሆኑ ብሊፎች ግን በእውነታው ማንኛውም ሰው ተከራክሯቸው ሊያስቀይራቸው የማይችሉትን አስተሳሰቦች ይዘው ከሰዎች ጋር ተግባብቶ መኖር አይችሉም ለምሳሌ አካሌ ውስጥ እኔ ከኔ ቁጥጥር ውጭ የሆነ ሰው እኔን እየተቆጣጠረኝ ነው ሊከታተሉኛ ሊገሉኝ ይፈልጋሉ ብሎ ማሰብ ወይም ደግሞ ሀሉሲኔሽን የምንላቸውን አእምሯችን ለምሳሌ በጤናማ ወቅት ያየነውን ነገር ይሄ ቅጠል ነው ይሄ ሰው ከሆነ ሰው ነው እገሌ ይባላል የሚለውን ሪኮርድ አድርጎ በፐርሴፕሽናችን ያገናኝልናል ግን እነሱ ከኤክስተርናል ስቴሙሌ ውጪ በሆነ ወይም ደግሞ ሌላው ለጤና ማወሶ ከመታየው ውጪ የሆኑ ነገሮች ማይስ ሲጀምሩ ወይ ማሉስን ሲያረጉ ያ በራሱ ህክምና ሂደት ሄደታለው መዳይ ተሰጥቶ ብዙም ለውጥ ካላመጣ ይሄ የንዝረት ህክምና ምንለው ወይም ኢሲቲ ምንለው አብሮ እንዲሰጥ ይደረጋል ማለት የንዝረት ህክምናው ምንም አይነት የጎንዮች ጉዳት የሌለውና እንደ ሌሎች ህክምናዎች በወረፋ የሚሰጥ አይደለም ነገር ግን ህክምናው ከመሰጠቱ ቀድሞ ደረጃ በደረጃ የሚሰጥ የስነ አምሮ ክትትል አለው የንዝረት ህክምናው በሚሰጥበት ወቅት የታካሚው አጠቃላይ የልብ የሳምባ የኩላሊት የማጣራት ሂደቱ ቅድመ ምርመራ ይደረጋል በዚህም ህክምናው ለማን ነው መሰጠት ያለበት የሚለውን ለማረጋገጥና ውጤታማነቱን ለማወቅ ያስችላል አይምሯችንን ሪፍሬሽ የማድረግና ነርቭ አይምሯችን ውስጥ ያሉት ኬሚካሎች ባላንስ የማድረግ ነገሮች አሉት ሶ ያህንን ካገኘ በኋላ ባገኘባቸው የመጀመሪያዎችን ሁለተኛው የሲቲ ዙር ላይ ሰውየ መመገብ ይጀምራል አንደኛውና ትልቁ ለውጥ መብላት ይጀምራል ራሱ መግዷት ያቆማል ከሰዎች ጋር ያላቸው ኮሚኒኬሽኖችንም ያመጣል ሶ በትክክል እንደ በፊቱ ማስተዋወስን ራሱን መናገር እንደዚህ ማድረጎችን ይጀምራል ሶ ይሀኛው ለውጥ ይሆናል ማለት ነው ሶ ለውጡ መጣ ተብሎ ግን አይቆምም ኢሲቲ የሚሰጥበት የራሱ ሴሽን ስላለው ማለት ነው ሶ ጥናቶች የሚያሳዩት ኢፌክቲቭ የሆነ ኢሲቲ ልንሰጥ የምንችለው ና ህመሙ እንዳይመለስ የሚያደረገው ቢያንስ አንድ ሰው ከስምንት እስከ አስሮለ ሴሽኖችን መውሰድ አለበ ማለት ነው ያን ሴሽን ኮምፕሊት አድርገው አጨርሶ መውጣት አለበት ሶ ለውጦቹ ማለት እነዛ ናቸው ሙሉ ለሙሉ ጤነኛ ሆኖ ወደ ነበረበት ሁኔታ ይመለሳ ማለት ራሱ ሊያጠፋ የሚወክረ የነበረ ሰው ራሱን ከማጥፋት ሀሳብ ውስጥ ይወጣ ና ሙሉ ለሙሉ ራሱን የሚንከባከብ ጤነኛ ሆኖ እንደነበረበት የሚሰራ ሰው ማለት ነው